ሸገር ካፌ ሸገር ካፌ ሸገር ካፌ ሸገር ካፌ ዛሬ ውይይታችን በአምስት አመት የፋሽስት ወረራ ወቅት በኢትዮጵያ ከተካሄዱ ከፍተኛ ልቂቶች አንዱ በሆነው ግንቦት 12 ቀን በደብረ ሊባኖስ ገዳም የተካሄደው ነው። ስለዚህ ልቂት ብዙም የሚታወቅ አይመስለኝም ወይንም ትኩረት አልተሰጠውም ክብረ በዓልም አልሆነም። እነዚህን ጉዳዮች አንስተን ዛሬ ለመነጋገር ሐሳብ እንዲሰጡን የታሪክ መምህራንና ተመራማሪዎችን አቶ አበባ ያሌው፣ አቶ ታምራት ኃይሌንና አቶ ብርሃኑ ደቦጭን ጋብዘናል ዛሬ። ምን ሆነ? ለምን ደብረ ሊባኖስ ሆነ? በዚህን ጀምር። ይሄ የግንቦት 12 ደብረ ሊባኖስ የተከሰተው እልቂት እንደ በኢትዮጵያ ታሪክ አቻ ማይገኝለት ነው። ብዙ ቦታ እንግዲህ ከጦርነት ጋር ተያይዞ ህዝብ አልቋል። አሸንገን ብንወስደው ከጦርነት የተፈታ የቆሰለ ህዝብ አልቋል። ቢያንስ እንደ ወደ 11000 ሚደርስ ሰው አልቆበታል። ከዛ በኋላም እንግዲህ ከየካቲት 12 እንደዚህው ህፃኑም አዋቂውም ሽማግሌውም ታማሚውም ደናውም አልቆበታል። ይሄኛው ትንሽ ለየት የሚያደርገው ምንድነው? መነኮሳት ናቸው አሁን እነዚህ ዓለምን ጥሎ የመነኑ። በሌላ በኩል ሲታይ ደግሞ ደብረ ሊባኖስ በኢትዮጵያ ታሪክ ውስጥ ከፍተኛ ስፍራ የሚሰጣቸው ገዳማት አንዱ ነው እና ለረጅም ጊዜ ታፍሮ ተከብሮ የኖረ በብዙ ውጣ ውረድ እንኳ እንትን ያላለ ነው። በ16ኛው ክፍለ ዘመን እንኳ ራሱ በኢማም አህመድ ወረራ ጊዜ በንወስድ እንኳ ያኔ መነኮሳቱ ብዙም በኢማሙ ጦር እንትን አላሉ። ግራኝ ጦርም ምንድን ነው ድርድር ነበረ፣ ገዳውን አናቃጥለውም እቃውን ግን አውጥታችሁ ስጡን ተብሎ በዛ መሀል ላይ አንድ ወታደር ድንገት እሳት ስለለኮሰበት መነኮሳቱም ላይነኩ የነበሩት ገዳሙም ከነ ቤተ ክርስቲያኑ ላይነካ የነበረ መጨረሻ ላይ ተቃጠለና መነኮሳቱ ተፈተው ተበተኑ። ያኔ እንኳ ያን ያክል ሃይማኖት በለበሰ ሃይማኖት አንድ ገጽታ ባለው ጦርነት እንኳ ብዙ ያልተነካ ቤተ ክርስቲያንና ገዳም የነበረ ነው እና እንደ በታሪክ አጋጣሚ ብቻ አብርሃም ደቦጭና ሞገስ አስብሎም ወደዛ ሄደዋል ተብሎ ያመደረጉ ለየት ያለ ቦታ ይሰጠዋልና የፋሽስቶችንም ምን ያክል ድረስ ሊጓዙ እንደሚችሉ ያሳየና አንቺም ቅድም እንዳልሽው ደግሞ ብዙም ያልተነገረለት ብዙ ጭፍጨፋ ይነሳል። ከጦርነትም ጋር እየተያያዘ ከደጃዝማቾቹ ከታላላቅ ሰዎች ጋር እየተነሳ ሲነገር ይሄኛው ብዙም አልተተረከለትም አልተነገረለትም። አበባው ጠቀስ አድርጎታል ከየካቲት 12 በኋላ በተያያዘ ጉዳይ እንደሆነ። እናንተ ትንሽ ፈታ አድርጉት። ብርሃኑ ካንተን ጀምር። ምናልባት እንደገና ወደ አጠቃላይ የዚህ ጣሊያኖች በኢትዮጵያ ውስጥ የነበሩበት ወይ የቆዩበትን ሁኔታና የመጡበትን ሁኔታ ያሰሩትን ስራ የፈጸሙትን ስራ እንትውላ መገምገም የሚያስፈልግ ነገር ይመስለኛል። መጀመሪያ እንደ ሌሎቹ አይነት ለቅኝ ግዛት የሚያዘንትንም ነገር አይደለም። ምክንያቱም አሁን ሌሎች የአውሮፓ መንግስታት ቅኝ ገዢዎች ማለት ነው የተቀሩ የአፍሪካና እንደዚህ እስያም እንትን ላቲን አሜሪካም ለመያዝ ሲሄዱ የሄዱበት ጊዜ የነበራቸው የጦር ኃይል ብዛት፣ ያሰማሩት በአንድ ጊዜ ያሰማሩት የነበራቸው መሳሪያ ከዚህኛው አንጻር ሲታይ ይሄ በጣም ሌት የሆነ ነው፣ አርፍዶ የመጣ ነው። ነገር ግን በቁጥር ከማንኛውም የአውሮፓ መንግስት ጋር በአንድ ጊዜ በአንድ ቦታ ላይ የተላከ ወታደር እንደዚህ የለም። እንደ 1928 ጦርነት ማለት የለም አው እና ዝም ብሎ አጠቃላይ ውጊያው ራሱ ከሌላው አይነት ሌላው አካባቢ ከተደረገው ውጊያ በጣም የተለየ ነው። በውጊያው ጊዜ በጦርነት ወቅት ላይ ብቻ አይደለም ከዛ በኋላ የነበሩ አመታት ወይም ጊዜያት ያለው ሁኔታ ከሌላው ቦታው ላይ የተለየ ነው እና አንዱ መገለጫው ምንድነው? ለምሳሌ ሌሎቹ ጋር አንድ አካባቢ ያዛል፣ አንድ ህዝብ ያዛል። ከተያዘ በኋላ የቅኝ ግዛት አስተዳደር ስርዓት ይበጃል። ከዛ ለዛ ሁሉም ተገዥ እንዲሆን ሬዚስታንሱም በዚህ መልኩ እንትን አይደለም፣ ይህን ያህል የተራዘመና እንደዚህ ይሆን አይደለም። ስለዚህ የዛን ያህል ኢትዮጵያ ውስጥ የተራዘመ ሬዚስታንስ መኖሩ በጣም ከፍተኛ ቁጥር ያለው የተለያየ አይነት መሳሪያ በአንድ ጊዜ በጠላት ተብሎ በታሰበ ህዝብ ላይ ወይም ደግሞ ሊያዝ በታሰበ ህዝብ ላይ በአንድ እንትን የተራዘመ ስለዚህ ብዙ ወንጀል ብዙ እንትን ተፈጽሟል። ከዚህ
ደብረ ሊባኖስ ስልቂትም ካሸንጎም በቀደም ሁኔታ ማለት ነው። ብዙ ያልተዘገቡ ነገሮች አሉ፣ ሪከርድ ያልተደረጉ ነገሮች አሉ እንጂ የደብረ ሊባኖስ ስልቂት ለሚመሳሰሉ ሌሎችም አሉ በያካሄድ የተፈጸሙ። ግን ምናልባት ይቅርታ አቋረጥኩ እንጂ የመስበርስ ነገር አንድን ህብረተሰብ አንድን ማህበረሰብ ቀድሞ ከነበረው ታሪክ ጋር አያይዞ አድዋን ማለቴ ነው ሰብሮ የማስገበር ነገርስ ነበረበት ወይ? አዎ፣ እንግዲህ ይህንን አስመልክቶ የሚጻፉ ጽሁፎችን ስንመለከት በጣሊያን በኩል ያሉ ጸሐፊዎች የሚጽፉትና ሌሎቹ የሚጽፉትን ለምሳሌ የጦርነቱ መንስኤ ምንድን ነው የሚለውን ነገር ስንመለከት የምናየው ነገር አለ። ይሄ የአድዋን ኮምፕሌክስ የሚያጎሉ ሰዎች አሉ፣ እውነትም ነው ያ ኤለመንት አለ። እና ከሱ ኤለመንት ይልቅ በአድዋ ምክንያት የተፈጠረባቸው በቀላ ስሜት ሳይሆን እኔ በአድዋ መሸነፋቸው አሁንም የበለጠ ፍሪ ልሸነፍ እንችላለን ልንሸነፍ እንችላለን ስላሰኝን ያ በቀሉን እንትማ ሳይሆን ስጋቱ እንደዚህ ዝግጅት ፊርስ አድርጓቸዋል፣ የበለጠ ጭካኔ ውስጥ ከቷቸዋል። አሁን የተለያየ መርስ መጠቀማቸው ለምሳሌ ታስቦበት ቅርብ ያው አስመራ ውስጥ ማዕከል እንትራለ ተቋቁሞ ከዛ ውጪ ደግሞ መቃዲሾ ፈሳሹን ጋዙ ምናምን ፕሮዲስ አድርገው በጣም መጠኑ በጣም ባልታወቀ ሁኔታ በጣም በሰፋ እስከ ቅርብ ጊዜ ድረስ ያልተቀበሉት ያው የተቀበሉት 1990 ያውም ብዙ አልተከፋነትም ጦርነቱ ላይ ወቅት ስለነበረ በኢትዮጵያ መንግስት በኩል ጉዳዩ በደንብ እንዲብራራ እና ገፍተው አድሚት እንዲያደርጉ አልተደረገም እንጂ እና ፍራቻቸው ነው የዛን ጊዜ የነበረው ድል በኢትዮጵያኖች በኩል የታይዱን አሁን ይደገማል የሚል ስጋት ስለገባቸው እና እርምጃቸው ሁሉ የጭካኔ እርምጃ አድርጎታል። እዚህ የደብረ ሊባኖስ ጭፍጨፋ ወይ ምልቂት ጋር የሰዎችም ልዩ ፍላጎት የጀነራሎቹ የግል ባህሪ ተጨማሪ ምክንያት ሆኗል። ለምሳሌ አለ እንደ ጀነራል ግራዚያኒ አይነት ሰው መታወቂያዬ ነው ብሎ የሚያሰው ምንድነው የሊቢያ ጅብ አይና ቡቸር እየተባለ የሚጠራ እና ያንን እንደ ልዩ የአንድ ወታደር ወይ አንድ ታዋቂ ወታደር መደነቂያ አርጎ መውሰዱም እሱም እልቂቱን እንትን አድርጓል። ከዛ ወጪ ደግሞ በጀነራሎቹ ማዕከል የነበረው ፍትጊያ ከጣሊያን መንግስትም ያለው እዚህም ያሉት ጀነራሎቹ የነበራቸው ፍትጊያና የፐርሰናል አንዱ ከአንዱ የተሻለ ሆኖ መገኘትና ለሙሶሎኒ ተቀባይነት ማግኘት እሱም የፈጠረው ነገር አለና የግለሰብ ስለሆነ በኋላም ለዚህ ለእልቂቱ አይነተኛ አስተዋጽኦ ነበረው። አምራት እሺ፣ እንግዲህ ግንቦት 12 1929 ነው የደብረ ሊባኖስ ጭፍጨፋ የተካሄደው። ይሄ እንግዲህ ከየካቲት 12 1929 የአዲስ አበባ ጭፍጨፋ ወደ 3 ወር ይመስለኛል፣ የካቲት 6ኛው ወር ነው ያኛው 9ኛው ወር ነው ኤግዛክትሊ የዕለት 2 ከ3 ወር በኋላ የተደረገ በ3ኛው ወር በዛው ቀን ነው የተደረገውና ምንድነው ይሄ ጭፍጨፋ ብዙ ጊዜ በመገናኛ ብዙሃንም በተለያዩ ጥናቶችም ባሉት ውስን ጥናቶችም በብዛት ተሰርቶ አናየው። ለዛኔ አንደኛው የሚመስለኝ ምንድነው የካቲት 12 ብሔራዊ በዓል ሆኖ ይከበራል። ሚያዚያ 27ም እንደዚሁ የድል በዓል ተብሎ ይታወቃል። ቀደም ሲል መጋቢት 28 ነው። የግንቦት 12 ግን በገዳሙ በየአመቱ ከአቡነ ተክለ ሃይማኖት አጽም መፍለስ ጋር በተያዘ ሃይማኖታዊ ክብረ በዓል ይካሄዳል። ግንቦት 12 እንግዲህ በአመት 3 ጊዜ ነው የሚከበረው የአቡነ ተክለ ሃይማኖትን ገዳም ላይ ሃይማኖታዊ በዓል። አንደኛው ታህሳስ 24 ነው ውልደታቸውን በማስመልከት ነው። ሌላኛው ነሐሴ 24 ነው ሞታቸውን በመመልከት ነው። ግንቦት 12 ደግሞ ፍልሰታቸውን በተመለከተ የሚደረግ ሃይማኖታዊ በዓል ነው። ይሄ በየአመቱ የሚደረግ ነው። እንግዲህ ግንቦት 12 ላይ 1929 ከየካቲት 12 1929 ተከትሎ እና እነ ማርሻል ተብለዋል እነ ግራዚያኒ እና ይህንን ያስፈጸመው ጄኔራል ማሌቲም እና ይህንንም ከሮም ሆኖ ይከታተል የነበረው አሌሳንድሮ ሌሶና ሆን ብለው አቅደው ዝግጅት አድርገውበት ያደረጉት ጭፍጨፋ ነው። እናም ከፍተኛ የሆነ የአንድ እምነት ተከታይ ሰዎች፣ መነኩሴዎች፣ የመነኑ ሰዎች፣ አመታዊ ክብረ በዓሉ ለማክበር የሄዱ ሰዎች በሙሉ የተጨፈጨፉበት ነው እና ይሄ ብሔራዊ ክብረ በዓል ባለመሆኑ ምክንያት በመገናኛ ብዙሃኑ ብዙ አንሰማው። በጥናትም አሁን ቅርብ ጊዜ ነው እንግዲህ የዘ ፕሎት ቱ ኪል ግራዚያኒ የጻፉት የውጭ አገር ምሁር ኢያን ካምቤል እንደገና አሁን ዘ ማሳከር ኦፍ ደብረ ሊባኖስ ኢትዮጵያ የሚል መጽሐፍ በመጽሐፍ ዝርዝር ታሪኩን ያቀረቡልን። ከዛ ውጪ አልፎ አልፎ በእርግጥ የተሰሩ ስራዎች አሉ፣ በደብሩም በገዳሙም የሚወጡ ጽሁፎች ላይ ይጠቀሳል። ግን ህዝብ ወይም የአጠቃላይ ማህበረሰቡ እውቀት የታሪክ እውቀት ለመሆን አልቻለም። ግን አሁን በውይይታችንም እናነሳዋለን። ግን መሆን አለበት ብዬ ነው እኔ በግሌ የማስበው። ጓደኞቼም እንደሚያስበው አላውቅም፣ ግን መሆን አለበት ብዬ ነው የማስበው። ምክንያቱ ምንድን ነው? አንደኛ ከፍተኛ የሆነ
ማድባትና ዝግጅት ተደርጎበት የሰባይ ጭፍጨፋ ነው። ያልታጠቁ ሰዎች ናቸው፣ በጦርነት ውስጥ ያሉ ሰዎች አይደሉም። ሲቪሊያን የሚባል ነው። ለነገሩ ብርሃኑ ማንስቶታል። የጣሊያን ፋሽስት መንግስት ኢትዮጵያን በሚወርበት ጊዜ በዓለም አቀፍ የጦር ሜዳ ህጎች የተከለከሉ ጦር መሳሪያዎችን፣ የእስረኛ አያያዞችን፣ የምርኮኞችን አያያዞችን ህጎች ጥሶ ነው ብዙ ነገር ሲፈጽም የነበረው። ይሄኛውም የዛ አካል ነው ምክንያቱም የፋሽስት መንግስት ነው፣ የኮሎኒያል መንግስት ነው። እዚህ ላይ ዘረኝነቱ አለ፣ ትዕቢቱ አለ። እንደዛ ሲያደርግ ቆይቷል። ይሄ በደንብ የሚንጸባረቅበትም አንድም ደብረ ሊባኖስ ገዳም ላይ ነው። ስለዚህ ይሄ መወሳት አለበት። መነሻ ሰበቡ ጋር ቅድም ያቋረጥኩት ከነሳሽው ጋር ለማያያዝ ለምንድን ነው ለምሳሌ እዚህ በገዳማት ደረጃ ደብረ ሊባኖስ ላይ በጣም ያተኮሩት ብለው አንዱ እንትን አቶ ያንም በደንብ ለማብራራት የሚሞክረው አንዱ ጉዳይ ይሄ ነው። ቀድሞ የነበረው ሁኔታ የኢትዮጵያ የትግል ማዕከል ብሪድ የሚደረግበት ወይም ደግሞ መንፈሳዊ ጉልበት የሚያገኝበት ማዕከል ነው ተብሎ ማሰብም ነው። እንግዲህ የራስ ካሳ እዛ ነበሩ። ከዚያ ወዲያ የራስ ካሳ ልጆች እንቅስቃሴ ይሞክራሉ። ከዚያ እንግዲህ የራስ ካሳ ልጆች አስፋውሰንም ወንደሰንም አበራም በኋላ ከተያዙ በኋላ ኤክስኪዩት ይደረጋሉ። ያን ትራኪያ ነው አይደል? ኤክስኪዩት ይገደላሉ። እና አሁን የኋላ ምክንያት ፈልጎ ያንን ለማጥቃት መሞከር እና ያንን የሚወስዱትን እርምጃ ደግሞ በዚህ በኩል እዚህ አዲስ አበባ ያሉት የጣሊያን ባለስልጣናቶች እርምጃቸውን ተደጋፊ ወይም ተቀባይነት ለማስገኘት በጣሊያን በኩል እዛ ጣሊያን ካሉ የመንግስቱ እንትን ኃላፊዎች ጋር የእንትን ሆን ብለው ዲዛይን ያደርጓቸው የሀሰት ማስረጃዎች ምናምን አሉ። እና ያ ሁላ የሚያመለክተው ግራዚያኒ ላይ የተሞከረው ሙከራ አብርሃም እናንተ ስለሄዱ ብቻ የሚመስላል፣ ከዚህ ያለፈ ሰፊ ምክንያት እንዳለው የሚያሳይ ነው። እዚህ ላይ አቡነ ጴጥሮስም ሮል ማንሳቱ ጠቃሚ ነው። እንግዲህ አቡነ ጴጥሮስ እንግዲህ የወሎ ሀገረ ስብከት ጳጳስ ናቸው። እዛ በነበሩ ጊዜ እንግዲህ ከራስ ካሳ ኃይሉ ልጅ ከወንደሰን ጋር ጥብቅ የሆነ ግንኙነት አላቸው። እንግዲህ አቡነ ጴጥሮስ በጣም የታወቁ በገዳሙ መንፈሳዊ ሕይወታቸውን ሲመሩ የነበሩ ሰው ናቸው። ከዛም አካባቢ የበቀሉ ሰው ናቸው። ከዚህ በተጨማሪ በጣም በጣም ጠንካራ ኢትዮጵያዊ ስሜት የነበራቸው የሃይማኖት መሪ ነበሩ። ስለዚህ ጣሊያኖች በተለይ በተለይ ደግሞ የግራዚያኒ አዲስ አበባን ከተቆጣጠረ በኋላ አዲስ አበባ መልሶ ለመያዝ በነበረው የአርበኞች እንቅስቃሴ ውስጥ የራስ ካሳ ልጆች በንቃት ተሳትፈውበታል። አቡነ ጴጥሮስም እዚህ ጉዳዩ ላይ አሉበት። ይሄ ደግሞ ለጣሊያን እዚህ አዲስ አበባ ለሰፈሩትና ቅኝ ግዛት ጽፈት ቤቱ እንደ ቅዠት ነበር። ስለዚህ የዚህ ሁሉ ጥንስስ አንድም ያለው ደብረ ሊባኖስ ነው በሚል ለምሳሌ ሐምሌ 1928 ላይ አቡነ ጴጥሮስን ገለዋቸዋል። ከዚህ በኋላ እንግዲህ የካቲት 12 ላይ ደግሞ የማርሻል ግራዚያኒ ላይ የተደረገውን የግድያ ሙከራ ያደረጉትን ሰዎችና የደብረ ሊባኖስ አካባቢ ያሉ ሰዎችን ግንኙነት፣ ቀጭን የቤተሰብ ግንኙነት ወይም አንድ ነጠላ የሆነን ነገር ወስደው ምክንያቱም የአብርሃ ደቦጭ ባለቤት ተወላጅነቷ እዛ አካባቢ ካሉ ሰው ስለነበረ እዛ አርፋለች በሚል እና ሌላም ሌላም ነገር በመጨማመር የሐሰት ነገሮችን በመጨማመር ለዚህ ጉዳይ አሉበት ዋናዎቹ ናቸው የሚል ሰበብ በመደርደር የነጻነቱን የኢትዮጵያ ብሔርተኝነት ስሜቱም ዋናው የሚሰራው ደብረ ሊባኖስ አካባቢ ባሉት ነው፣ የአርበኞችም እንቅስቃሴ ከራስ ካሳ ልጆች ጋር የተያያዘ ነው በማለት ሆን ተብሎ ያንን ለማጥፋት። ከዚሁ በተጨማሪም እንግዲህ ጓደኞች የሚረዱኛል ማርሻል ግራዚያኒም በዚህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ያለው ስሜት ጥሩ አይደለም፣ ለቤተክርስቲያኗ ለራሷ ያለው ስሜት ጥሩ አይደለም። ስለዚህ ከዚሁ ጋርም በተያያዘ ያንን ማጥፋት ስለፈለጉም ነው ይህን ነገር ያደረጉት። እና በአንድ በኩል የሃይማኖቱ የኢትዮጵያ ብሔርተኝነት ያላቸው እንደነ አቡነ ጴጥሮስ ያሉ ሰዎች ቦታ ነው። ከዚህ በተጨማሪ የነ ራስ ካሳ ኃይሉም ቤተሰቦች የሚያስተዳድሩት ገዳም ነው። ራስ ዳርጌ በነገራችን ላይ የገበዝ ነበሩ፣ የደብረ ሊባኖስ ግብዝና ተሰጧቸው ነበረ። ስለዚህ ከዚሁ ጋር በተያያዘ ነው እነሱ እና የእነሱ ምክንያት ዞሮ ዞሮ ያቀረቡት እንግዲህ በውይይታችን ማል ልናነሳ እንችላለን። ጣሊያኖች ለምንድን ነው ደብረ ሊባኖስ ገዳምን በግንቦት 12 ወደ 3 ወር ጠብቆ ያደረጉት የሚለውን ነገር ምንድነው ዋናው የተጋድሎ የነጻነት ተጋድሎ አንድ ቦታ ነው ብለው አምነዋል። ከዛ ውጭ ያለው የገዳሙ ሰዎች ይሄን አድርገውናል የሚለው ነገር ብዙም የሚያስኬድ አይደለም። እንደዛ ከሆነ የተጠያቂነት ጉዳይ የተወሰኑት ሰዎች ሊጠየቁበት ይችላሉ። ለምሳሌ ያህል አብርሃ ደቦጭና ባለቤቱን የተረከቡ ሰዎች ሊጠየቁበት ይችላሉ። እንግዲህ በጦርነት ውስጥ ከሆነ የህግ ጉዳይም ከተነሳ የሆነው ነገር ግን ምንድነው ግንቦት 12 1929 ቀደም ብሎ የምናውቀው ቁጥር 450 ነበር። አሁን እየወጣ ባለው ጥናት ግን ከ1800 እስከ 2200 የሚሆኑ የገዳሙ ዲያቆናት ለንግስ በዓል ይሄዱ
የሃይማኖቱ ተከታዮች ለንግስ በዓልን ብቻም ሳይሆን በገዳሙን ግዴ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ተከታዮች እዛ ያለው ጸበል ይፈውሳል ብለውም ስለሚያስቡ በተለያየ ደዌም የተያዙ በሽታም የተያዙ ሰዎች ለበዓሉ ይሄዳሉ። እነሱን ሁሉ አንድ ላይ አድርጎ ነው በሙሉ ከዚህ ከየካቲት 12 ጋር ምንም ግንኙነት የሌላቸውን ሰዎች በአካባቢውም ሌላ ቦታም ሄዶ የጨፈጨፈው። ስለዚህ ሰበብ ነው ይሄ ከየካቲት 12 ጋር የማገናኘቱ ነገር አብዛኛው ሰበብ ነው። እንደው አብራችሁም እንድታነሱት ብዬ ነው። መጽሐፉ ላይ ለምሳሌ አሁን የካቲት 12 ላይ ትልቅ ሚና የነበራቸው ጥቁር ለባሾቹ የሚባሉት ባለ ጥቁር ሸሚዞቹ የሚባሉት ናቸው። እዚህኛው ጋር ግን ሶስት ወር የተጠና ዝግጅት የተደረገበት መሆኑንም አብራችሁ እንድታነሱት ስለፈለኩኝ ነው። እሱን አሁን ለሁለት ነው ለምን ነገሩ ግልጽ የሚሆነው መቼ ጀምረው መቼ ተነሰሱትና መቼ ፈጸሙት ተብሎ ሲወሰድ ነው። የካቲት 12 አዲስ አበባ እንደዛ ሆኖ አብርሃም ደቦች ከሸሹ በኋላ ጣሊያኖቹ ወደ መረጃው ደርሷቸው እንግዲህ ወደዛ መሸሻቸው ወደዛ ያሉት የካቲት 15 እና 16 ነው። 15 ላይ ከፍቼ የተንቀሳቀሰ የጣሊያን ሰራዊት ነጮችም ጥቁሮችም ያሉበት ወደ ደብረ ሊባኖስ ይሄዳል። ይሄድና ምንም መረጃ አላገኘም። አብርሃም ደቦጭም አልተገኙም። ምንም ስለነሱና ስለማን ነው ስለእንትና ባለቤት ማን ነው ታደለችም ምንም ነገር ይጠፋል። ከዛ በኋላ ተመልሰው እንደገና ያ ሰራዊት ወደ ፍቼ ይመለሳል። ምሽት ላይ ሌላ ነገር ይፈጠራል። እንግዲህ ያን ካምፔን እንደሚነግረን በደም ተዘጋጅተው በመኪና በካሚዮን ሆነው ይመጡና አካባቢው ያለውን ሰው መያዝ ጀመሩ። ስለዚህ በዚህ መሀል ላይ እንግዲህ ታዋቂ የተባሉት እነ ጸባቴ ተክለ ጊዮርጊስ ቶሎ ብለው ያመልጣሉ እና ሌሎችም እንደው የገዳሙ ታዋቂ ሰዎች። ሌላው ተይዞ ሲሰበስቡ ይቆዩና ወደ 50 ሰው አካባቢ የሰበሰቡትን መነኮሳትም ያልሆኑ እነሱን ለመግደል ነበር ሐሳባቸው። ግን ምን ይሆናል ይሄንን አልፈጸሙትም። ከደብረ ሊባኖስ በታች ባሉ አካባቢዎች ላይ ሩጠው ሲያመልጡ የነበሩ ሌሎችን ገለው ነው የተመለሱትና ይሄ የመጀመሪያው የደብረ ሊባኖስ ጭፍጨፋ ተብሎ ይወሰዳል። አሁን የፈለጉት እነሱ ምንድነው በዛ ወቅት ላይ ምንም ክብረ በዓል የለም ደብረ ሊባኖስ ያለው መነኮሳትም የተደናገጡ ምንድነው። ስለዚህ የፈለጉትን ያክል ሰው ለመጨፍጨፍ አልተመቻቸው። ስለዚህ ምን ፈለጉ? አይ ነገሩን አንደኛ ማዘናጋት መተው፣ እነዚህንም በምህረት እንደተዋቸው ለቆመ መሄድ። ሌላ ጊዜ ግን አስቦ ደብረ ሊባኖስ ክብረ በዓል የሚሆነው መቼ ነው? ሰው የሚሰበሰብ መቼ ነው? እንደው ምክንያትም ኖረም አልኖረም እነዚህን ሰዎች ደግሞ እንደ መቀጣጫ የምናደርጋቸው መቼ ነው ብለው ግንቦት 12 መርጠዋል። ግንቦት 12 መርጠው ድንገት ግንቦት 12 ሄደውም ሰብስበው አይደለም እንትን ያሉት ዝግጅቱን፣ ለምሳሌ ጄኔራል ፔትሮ ማሌቲን ተመርጦ ነው የመጣ። ይሄ ሰውዬ ከግራዚያኒ ቀጥሎ ምረት የሌለው ነው። ደብረ ብርሃን እያለ ብዙ የመድፈኛ ብርጌድ ነበረው። እሱንም ራሱ ተንቀሳቅሶ እንዲመጣ ተደርጓል። ግማሹ መንዝ አካባቢ ብዙ አርበኞችና ሲቪሎች የሚጠቀሙበት ዋሻ ነበረ። እዛ ውስጥ ሁሉ ሰው የፈጀ ነው በመርዝ ጋዝና እንደውም እሳት ፋየር ትሮር የሚባለው አለ። ሁለተኛው ዓለም ጦርነት ሲጠቀሙበት የነበረ እሱንም እንደተጠቀሙ አንዳንድ ነገሮች ያመለክታሉ። አንድ ጣሊያና የምታጠነው አለች። እሱን ይሄን ሁሉ ሲያደርግ የነበረ ሰውየውም ተመርጦ ነው የመጣ። ምረት የለሽነቱ ተፈልጎ ነው እንጂ ትራኪያ አሁን ለምሳሌ ትራኪያም እንደዚህ እንትን የምንለው አይደለም። እሱም አረመኔ ነው። ምክንያቱም ትራኪያን የተካለ በራስ ካሳ ልጆች ላይ የወሰደው እርምጃ እሱንም ቢሆን እንደዚህ ትራኪያ እጅ የተሰጡ ሰዎችን በጥይት አስደብድቦ አስክሬናቸውም ተሰቅሏል እኮ ፍቼ ገበያ። ይሄ አሁን የምናልፍበት ከፍቼ ሳይሆን ዋናው አፍቼ ገበያ ተሰቅሎ ብዙ እንትን እንዲል አድርጓል። እና ሆን ብለው አስበው ከአስር ጀምሮ እስከ 13 ጥሩ ኦፐሬሽን ነው ያደረጉት። ከአስር ጀምሮ ወታደሮች ይሄዳሉ። ማጭበርበር ሁሉ በደንብ እንትን ብሏል። 1000 ጠገራ ብር በሉንኩ ተብሎ እንዳይነቁ እንደ መደለያ። ወደፊትስ እንዴት ነው የምናደርገው? እንደው የገዳማቸው አስተዳደር ሚኒት እየተያዘ ያ ሁሉ እንትን እየተባለ እንዳይነቁ እና ወታደር ሲመጣ እንዳይበረግጉ ወታደርን እንዲለምዱ ከአስር ጀምሮ። ስለዚህ ያ በደንብ ታስቦበት እኔ መቼም አንድ ሰለጠን ኮሚል ፋሽዝምን ሌላ አድርገን እንውሰደው፣ ግን እንደው በትምህርትም በቀለምም በሌላውም በስልጣኔም እንደዚህ ከፍ ላለሁ የሚል ህብረተሰብ ውስጥ የወጣ ወታደርም ቢሆን ያደርገዋል ተብሎ የማይገመት እንትን ነው። እዚህ ልጅ የሚጨምር ቅድም ያልኩት ፍርሃት በጣም ከመጠን በላይ በገነነ መልኩ ነበር የነበረባቸው። ለዚህ ነው የተከለከለ መሳሪያ ለመጠቀም የተገደዱት። ምክንያቱም የጦርነቱ መጀመሪያ ጊዜ የመሸነፍ እጣ ገጥሟቸው የተለያዩ ቦታ ላይ፣ በኋላ መርዙ ሲመጣ ነው ሰው የተፈታው ምናምን። ይህንን ነገር ደግሞ ጦርነቱ ካቆመ በኋላ ያቆሙት አይደለም። እንደውም ጦርነቱ ማቆመ ማለት እነሱ አቆመ ብለው እንዲታወጃለው ከዚህ በኋላ ልክ ህዝቡ አገሪቷ እንደተያዘች አድርገው ማስተዳደር እንደሚፈልጉና ለዛ ደግሞ አንድም የተቃውሞ እንቅስቃሴ ካለ ይገደል የሚል ውሳኔ ራሱ በአዋጅም አሳውጁ፣ ከዛም ከጣሊያን መንግስትም ድጋፍ አግኝተው ያንን ነበር ሲያደርጉት የነበረው። እና ይሄ በተለይ ትልቅ ወንጀል ነው። ጦርነቱ አልቆመም።
በኢትዮጵያ በኩል ጦርነት አልቆመም። ጦርነቱ ይቀጥላል። ስለዚህ የጦርነት ቋንቋ መኖር ነበረበት። የጦርነት ቋንቋ አይደለም። የጦርነት ቋንቋ ሰረንደር ያደረጉ ሰዎች እንትራተል ተማረካለ የተማረከ ሰው በልዩ አስተዳደር ነው የሚታየው። የዚህ የደብረ ሊባኖስ እልቂትም ከዚህ ጋር የሚያያዝ ነገር አለ። እነዚህ ሰዎች ሊያስቀድስ የመጣ በር ላይ ሲገቡ ቆላ ፍተሻ ይደረግላቸው ነበር። ኢትዮጵያኖቹ የሚያስቀድሱት የሚመጡት መነኩሳቱ ምናም ሲገቡ ሲወጡ ፍተሻ እየተደረገላቸው የሚገቡት የነበረውና ስለዚህ አምኖዋቸው ነው እኮ እንደው ለደህንነታቸው ሲባል ለደህንነት ሲባል ፍተሻ እንደሚደረግ ስለዚህ አምኖዋቸው ነው እነዚህ ሰዎች መጥተው እዛ የነበሩት ምልክሳኖች ለመጠቀም ለመገልገል ለማምለክ ነው የሚመጡት እና አምኖዋቸው እየተፈተሹ የገቡ ናቸውና እነዚህ ሰዎች ፍጹም ሙሉ ለሙሉ ረዳት የለሽ ናቸው። እነዚህን ሰዎች እንትን ማለት ቀድም ካልኩት ጦርነቱ ሳይቆም ልክ ጦርነቱ እንደቆመ ተደርጎ ማንኛውም አይነት የጦርነት እንቅስቃሴ ከጦርነት ጋር የተያዘ የኢትዮጵያኖች የሚያርፉ እንቅስቃሴ ልክ አመጽ እንዳካሄዱ ተደርጎ በተገኙበት እንዲገደሉ እንደተወሰነ ሁሉ እነዚህ በሰላም ለአምልኮት የመጡ ሰዎች እና ሲገቡም በጣሊያን ወታደሮች ሲፈተሹ ፈቃደኛ ሆነው ሸገር ካፌ ሸገር ካፌ ሸገር ካፌ ሸገር ካፌ ዛሬ ውይይታችን በአምስት ዓመት የፋሽስት ወረራ ወቅት በኢትዮጵያ ከተካሄዱ